ንብረትነቱ የኢትዮ ቴሌኮም የሆነ መሰረተ ልማት የሰረቁ ግለሰቦች መያዛቸውን ፖሊስ ገለጸ ምክትል ሳጅን አባብል ከበደህ ዝርዝራላት የስርቆት ወንጀሎ የተፈጸመው በቂርቆስ ክፍለ ከተማ ከዛንችስ ተብሎ ከሚጠራው አካባቢ ነው የኢትዮ ቴሌኮም የኔትወርክ ክፍል የቴክኒክ ባለሙያ የሆኑት አቶ መንግስቱ ታደሰ እንደገለጹት ብዛታቸው ዘጠኝ የሆኑ ለልዩ ልዩ አገልግሎት የሚውሉ መሰረተ ልማቶች እንደተሰረቁ ገልጸው ተቋሙ የዋጋ ግምታቸው ከ 64 አራት ብር በላይ የሚዋጡ ንብረቶችን የተሰረቀበት መሆኑን የገለጹት ባለሙያው ተጠቃሚ ህብረተሰብ ንብረቶችን እንደ ራሱ ንብረት በመቁጠር ሊጠብቃቸው እንደሚገባ አሳስበዋል የተሰረቀው ንብረት የኤምኤስጂ የፓወር ዩኒቲ የሆነው ሬክቲፋየሮች ናቸው እነዚህ ሬክቲፋየሮች ሙሉ ለሙሉ ለኢትዮ ቴሌኮም ለሚሰጣቸው የመደበኛ የኢንተርኔት የስልክና የዳታ እቃዎች ላይ የደረሰ ጉዳት ነው ጉዳቱም በማህበረሰቡ ላይ የኢንተርኔት መቆራረጥ የዳታና የድምጽ መቆራረጥን የሚያስከትል ሲሆን ለጊዜው በእግዚቢትነት የተያዙት እቃዎች በፖሊስ እጅ ይገኛሉ ና ግምታቸውም በእጅ ላይ የተገኙ 64 ሺ አካባቢ የሚሆን ነው ማንኛውም ሰው የኢትዮ ቴሌኮም ንብረት የሆኑት እነዚህን እቃዎች በየአካባቢያችን ይገኛሉ ና በሚከፈትበት ጊዜ ሁሉም ሰው ቢቻል የኢትዮ ቴሌኮም ሰራተኛ መሆኑን የሚያረጋግጥ ባጅና መታወቂያ ቢጠይቅና ይህንንም ክትትሉን አብሮን በድጋፍ እንዲያደርግና ንብረትነቱ የህዝብ እስከሆነ ድረስ ሁሉም ኢትዮጵያዊ በአካባቢው ያለውን የኢትዮ ቴሌኮም ንብረት እንዲቆጣጠርና የተለየ እንቅስቃሴ ሲያደርግ ለፖሊስና አካባቢው ለሚገኝ የኢትዮ ቴሌኮም ቅርንጫፍ ቢያስተላልፍ ብያስባለሁ የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ የሆኑት ዋና ሳጅን ታምሩ እንግዱ እንደገለጹት ተጠርጣሪዎች አካባቢያቸውን ተደራጅተው በሚጠብቁ ነዋሪዎች እጅ ከፈንጅ የተያዙ መሆናቸውን ገልጸው የኢትዮ ቴሌኮም እና የመብራት ኃይል አውታሮችን ለመጠበቅ የወጣውን አዋጭ ቁጥር 464 ዝባር 97 በመተላለፍ የተፈጸመ ወንጀል በመሆኑ ምርመራ ተጠርቶ ክስ እንደተመሰረተባቸው ገልጸው ማህበረሰቡ አካባቢውን በንቃት መጠበቁን አጠናክሮ መቀጠል እንዳለበት ተናግረዋልመሰረተ መሰረተ ልማት ስርቆት የኢትዮ ቴሌኮም ቢሆን ለኢትዮ ቴሌኮም ብቻ አይደለም አገልግሎት የሚሰጠው ለህብረተሰቡ ነው እስከሆነ ድረስ ህብረተሰቡ ደግሞ ይመለከተኛል በማለት አካባቢ ላይ ያሉትን ሰዎች ማን ነው ምን ሊሰራ ነው የመጣው በማለት ማድረግ የሚገባውን አድርጎ ተከታትሎ ለህግ ማቅረብ ይጠበቅበታል